መግቢያው ኢየሱስ ነው ያድናል ወደ ሰላም ሀገር ያድናል በኢየሱስ ኢየሱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሲናገር ኢየሱስም እኔ መንገድና እውነት ህይወትም ነኝ በኔ በቀር ወደ አብ የሚመጣ የለም የሚያምንብኝ ቢሞት እንኳን ህያው ይሆናል ወዳጆቼ የመዳን ቀን አሁን ነው በእንኳንም ማገኘኝ በፌስቡክ በቴሌግራም በዩቲዩብ እና በቲክቶክ አካውንታችን የምትከታተሉን ኢየሱስ ክርስቶስን የማታውቁ ህይወት ትርጉም ያጣችሁ ሰላም የሌላችሁ ደስታ የራቃችሁ እርካታ የሌላችሁ ዝም ብሎ ተወልዶ የሆነ ህይወት ብቻ ኖሮ መሞት የሚመስላችሁ ሰዎች አንድ እውነት ዛሬ ነግራችኋለሁ ኢየሱስ ክርስቶስ ሰላም ይስጣችኋል ኢየሱስ ክርስቶስ ያድናል ኢየሱስ ክርስቶስ ህይወት ሰጣችኋል ያድናል መግቢያው ኢየሱስ ነው ያድናል ወደ ሰላም ሀገር ያድናል በኢየሱስ ሰላምን እሰጣችኋለሁ እኔም እሰጣችሁ ሰላም ዓለምን እንደሚሰጠው ሰላም አይደለም ያለን ኢየሱስ ክርስቶስ እውነተኛ ሰላም ይሰጣችኋል ያሳርፋችኋል ብትሞቱ እንኳን ህያዋን ትሆናላችሁ ኢየሱስ ክርስቶስ እውነትም ህይወትም መንገድም ነው በመጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳንም በሌላ በማንም የለም እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ያድናል መግቢያው ኢየሱስ ነው ያድናል ወደ ሰላም ሀገር ያድናል በክርስቶስ ኢየሱስ በጌታ ያመናችሁ ደስ ይበላችሁ ስለበላችሁ ስለጠጣችሁ ስለሞላና ስለጎደለባችሁ ሳይሆን መጽሐፍ ቅዱስ በፊልጵዮስ ምዕራፍ 4 ቁጥር 4 ላይ ምንጊዜም በጌታ ደስ ይበላችሁ ደግሜ ላለውኝ ደስ ይበላችሁ እንደሚል በጌታ ደስ ይበላችሁ በነገሮች የማይለካ በሁኔታዎች የማይወሰን ጌታ ስላለን እንድናመሰግነው ስለፈቀደልን ደስ ይበለን ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ሕያው ነው ኢየሱስ ክርስቶስ ያድናል ያድናል መግቢያው ኢየሱስ ነው ያድናል ወደ ሰላም ሀገር ያድናል በኢየሱስ